እንዴት ተለያያችሁ? ጥሩ ጥያቄ ነው። ያ ፐርሶናሊቲ ዋይዝ ክፋት የለውም ልጁ፣ ግን ምንድን ነው የሚያደርገው? በተገኘው አጋጣሚ አበባ ይዞ ይመጣል። እኔ ደግሞ አበባ ስታየኝ እንግዲህ እንደምትሆኝ ሬሳ መስላለሁ፣ በሽተኛ መስላለሁ። እንግዲህ በጥሩ በጥሩ ምሰረው ከተባለ አታክልተኛ ነሽ ነው። እኔ ደግሞ ነገርኩት፣ ሜቢ አለመግባባት ይሆናል ብዬ እኔ አታክልተኛ አይደለሁም ሆቤም አይደለም አልኩ፣ ተናገርኩ። ገብቷል ማለት ምን ያህል ነው የምትወደኝ ንገረኝ ስለው እኔን እንዴት አበባ ይዞ ይመጣል? ምክንያቱም በሚወዱ ነገር ነው ማሳየት ያለበት። እኔ የሚወደው ምግብ እንደሆነ አውቃለሁ። ምን አለ በርገር ይዞልኝ ቢመጣ፣ ፒዛ ይዞልኝ ቢመጣ፣ ክትፎ፣ ጥብስ፣ ቋንጣ ፍርፍር በየአይነቱ። ገብቷል ማለት ደረቅ ደረቅ እንጀራስ ቢሆን የሆነ ሆድ ውስጥ የሚገባ ነገር እኮ ደስ ይላል። እንዴት እኔን ማንድ ቅጠል ይወክለኛል? አይ ዶንት አንደርስታንድ ሃው ካም እኔ ማንዱ ይህንን አበባ ብሎ ያሳያቸው በፈጣሪ ሰባ ሰባ ድርቅ ላይ ነው ይሄ ስታይሉ የገባው ምግብ አልነበረም። አፍቱ ለረንጎ 500 ሲደመር 500 1000 እሺ 1000 ሲደመር 1000 2000 2000 ሲደመር 80 2080 ሲደመር 10 ይሄንን አድርግልኝ እስቲ። ይሄ እንግዲህ የሙሴ ነው። አንተም በዚህ በሙሴ መነጽር አድርገህ ስታይ ከነ ምን ታነባለህ? ለምጽ አለበት የለበትም ቢሉም ምለኝ የመነጽር ለምጽ ካለበት እንዳታስገባው። ስለዚህ አንተ ላይ ለምጽ መኖሩን ነው የምፈልግበት። ሙሉ ሰው ነው ሙሉ አይደለም። አዎ ሀጣታ ታደርጋ አትገለው አይደለም ነው። አንተን ዲስኳሊፋይ ለማድረግ ነው የምፈልገው። ካደረኩት መነጽር ነው ጥለውን ሄደዋል። ወንድሜ ሌላ ታሪክ ውስጥ ናቸው። አጽረ ምለው መነጽሩ ነው ምለኝ እንቀይረው እንዛ ከሆነ አሜን። ይሄ እንግዲህ የብሉይ ኪዳን ነው። አንድ አውድ እስቲ። ይሄ ደግሞ የአዲስ ኪዳን ነው። አሜን። ከኢየሱስ በኋላ አሜን። እስቲ አድርግና ሞክር። ጌታ ይባረክ። ኢየሱስ ጌታ ነው። አሜን። ርት ብሏል አሁን ይችላል ኢየሱስ። አሜን። ይሄኔ ነው እቺ ሀገር ወዴት እየሄደች እብድና ጤነኛ በምን ይለያያል? ያሰበውን ሁሉ በመናገርና ባለመናገር ነው። ለምሳሌ እኔና አንድ አይምሮ በሽተኛ የሆነ ቤት ብንሄድና ጠረጴዛ ላይ ዳቦ ቢቀመጥ ሁለታችንን ቢርበን እኔ ነሶችን ዳቦ ቆርሶ አያቀርቡም ስግብግቦች መስለሰ በልቤ እላለሁ። የአይምሮ በሽተኛው ግን ፍሬን ስለበጠሰ ዳቦውን ቆርሶ የኔን የውስጥ እብደት አጋልጦ እኔንም ያበላኛል። እና በውስጣችን ሁላችን እብዶች ነን እና ባላገርስ ያማረበት ዝሎ ጭቃስ ንገረኝ መልስልኝ። አሁን ምስር እንገዛበት ነው ንገረኝ መልስልኝ። ምን ተሰጠኝ ነው? ኧረ እኔ አልፈልግም። ምሪ ነው ፈልግ። ኧረ ተው አልፈልግም። እሺ በቃ ስጠኝ። ግን እሱ የወሰድብኝን አሰርበርም እፈልገዋለሁ። በአንተ ምስሩን ከገዛሁኝ በእሱ ደግሞ የባዝሊን ወይ የሆነ ነገር እገዛበታለሁ። ነገር ሞዴሊስት መሆን ፈልጋለሁ። ማን? እኔ ፈልጋለሁ። አንተ? አዎ። በእውነት? እውነት? አንተ በጣም ጥሩ ምኞት ነው። አዎ። እኔ ምልህ እዚህ ነው ውስጥ አጭር አመት ነው ቆየሁት። እንዳንተ ግን አይን አውጣ ቅርስ መቶ ሲያወራ ሰምቼ አላውቅም። መቀነስ ትፈልጋለህ? አዎ። ውፍረት? አዎ። ማች ባልቴ? ሁሌ ማች ባልቴ። አንተ ተው። እኔ ክፉ አታና እኔ ክፉ አታናግር። ምግብ መቀነስ ትፈልጋለህ? አዎ። እ? ወባ፣ ታይፋስ፣ ጃርዲያ ይሄ ሁሉ አንተ ጋር እንዳይመጣ ስራ አጡ። እነሱ ስራ አጡ እንዳንተ ጋር መጡት። እንዴት በሽታ በሽታ ጋር ይመጣል? ላይክ ዲዲሽ ያ
ሰዎች አይነኝ ይሄማ።